እንደምን አላችሁ ተማሪዎች እንኳን ወደ ኤኬቲዩብ ኤሌክትሮኒክ መማሪያ ክፍል በሰላም መጣችሁ ዛሬ የምንማረው የዘጠነኛ ክፍል የባዮሎጂ ትምህርት ሲሆን በዛሬው የትምህርት ክፍለ ጊዜያችን የምናያቸው የማይክሮስኮፕ አይነቶችና ጥቅማቸውን ለማየት እንሞክራለን በባለፈ የትምህርት ክፍለ ጊዜያችን ባዮሎጂስቶች ጥናትና ምርምሮቻቸውን በሚያደርጉበት ጊዜ የተለያዩ ማይክሮስኮፖች በርካታ አገዛዎችን እንደሚያደርጉላቸው ለመመልከት ሞክረናል ከዛም ባለፈ ማይክሮስኮፕ በራሱ የተለያዩ ጥቅሞች እንዳሉት ለማየት ሞክረናል በዛሬው የትምህርት ክፍለ ጊዜያችን ልናያቸው የፈለግኳቸው ማይክሮስኮፕ የተለያዩ አይነቶች ነው እናገኛቸዋለን እነዚህን የተለያዩ አይነት ማይክሮስኮፖችን በዛሬው ትምህርት ጊዜ የምንዳስ ሲሆን ሁሉም እነዚህ የተለያዩ ማይክሮስኮፖች የሚሰጧቸውንም ጥቅም ወይም ያላቸውንም አገልግሎት ለማየት እንሞክራለን ማለት ነው ማይክሮስኮፖችን መሰረታዊ በሆኑት ነገሮች ለመለየት ብንሞክር በእንደው ጠቅለል ባለ መልኩ በሶስት ለይተን ልናያቸው እንችላለን የመጀመሪያው ሲምፕል ማይክሮስኮፕ ብለን የምንጠራው ነው ሁለተኛው ኮምፓውንድ ማይክሮስኮፕ ብለን የምንጠራው ነው ሶስተኛው ኤሌክትሮን ማይክሮስኮፕ ብለን የምንጠራው ይሆናል ማለት ነው ስለዚህ ማይክሮስኮፖች ባላቸው ኮምፕሌክሲቲ በሶስት ማየት እንችላለን ማለት ነው በሶስት ልናያቸው እንችላለን እነዚህም የመጀመሪያው ሲምፕል ማይክሮስኮፕ ብለን የምንጠራው ነው ሁለተኛው ኮምፓውንድ ኮምፓውንድ ማይክሮስኮፕ ብለን የምንጠራው ሲሆን ሶስተኛው የማይክሮስኮፕ አይነት ደግሞ ኤሌክትሮን ኤሌክትሮን ማይክሮስኮፕ ብለን እንጠራዋለን ማለት ነው እነዚህ ሶስቱ የተለያዩ የማይክሮስኮፕ አይነቶች በአሰራራቸው ባላቸው ስትራክቸርም በሚሰጡት አገልግሎትም የተለያዩ ሆነው እናገኛቸዋለን ወይም እንመለከታቸዋለን አሁን በምስሉ ላይ የምትመለከቱት ይህ ማይክሮስኮፕ ሲምፕል ማይክሮስኮፕ ብለን እንጠረዋለን ይህ ሲምፕል ማይክሮስኮፕ በምስሉ ላይ እንዳያችሁት ምናልባት ከዚህ ምስልን በተጨማሪ ሲምፕል ማይክሮስኮፖችን ስንመለከት በአቅራቢያችሁ ብዙዎቻችሁ ልታገኙት የምችሉት የእጅ ሌንስ ወይንም ሃንድ ሌንስ ብለን የምንጠራው አለን ይህ ሃንድ ሌንስ ከነዚህ ከምንመለከታቸው ሲምፕል ና ማይክሮስኮፖች ጋር ተቀራራቢ አገልግሎት ያለ ሆኖ እናገኘዋለን ሃንድ ሌንስ የእጅ ሌንስ ብለን የምንጠራት በጣም ቀላል የሆኑ የእጽዋትን ውጫዊ ክፍሎች የሰውነታችን የውጫዊ ክፍሎች የተወሰነ መጠን ጎላ አድርጎ እንዲያሳየን የምንጠቀምበት መሳሪያው ነው እናገኘዋለን ይህ መሳሪያ ባይ ኮንቬክስ ሌንስ አለው ባይ ኮንቬክስ ሌንስ ስንል የሌንስ አይነቶች የተለያዩ ነው እናገኛቸዋለን ኮንቬክስ አንዱ ወይንም እብጥ መስታወት ብለን የምንጠራ ሲሆን ሌሎች ደግሞ ምናልባት ስርጉድ መስታወት የምንለውም እንዲሁ ይገኛል ነገር ግን ለእነዚህ ማይክሮስኮፖች የምንጠቀመው የመስታወት ወይንም የሌንስ አይነት እብጥ መስታወት ብለን የምንጠራው ሲሆን አንድ ሌንስ ን ሲምል ማይሮስኮ ሲምፕል ማይክሮስኮፕ ብለን የምንጠረው አንዱ ሀንድ ሌንስ ሆኖ እናገኘዋለን ይህ ሀንድ ሌንስ ባይኮንክስ ሌንስ አለው ባይኮንቬክስ ሌንስ የምንለውን እብጥ መስታወትን የሚጠቀም ሆኖ እናገኘዋለን ሃንድ ስንጠቀም ብዙ ጊዜ ማግኒፋይ የሚያደርገው ወይም አጉልቶ የሚያሳየን ውጫዊ የማንኛውን የትኛውንም አካል ውጫዊ የሰውነት ክፍል ብቻ ነው አጉልቶ ሊያሳየን የሚችለው ስለዚህ ማግኒፋይ ኤክስተርናል ፓርትስ አንኦብጀክት የኦብጀክቱም የውጫዊ አካላትን ብቻ ለማሳየት የሚጠቅመን የሌንስ አይነት ሆኖ እናገኘዋለን እነዚህ የአንድ ኦብጀክት ብለን ስንጠራ ኦብጀክቱምን ሊሆን ይችላል ሴል ሊሆን ይችላል ሊሆን ይችላል ወይም ኢንዲቪጁዋል ኦርጋኒዝም ሊሆን ይችላል ያ ማለት በጣም ጥቃቅን የሆኑ ኢንዲቪጁዋል ኦርጋኒዝሞችንም በዚህ በአንድ ሌንስ በተወሰነ መጠን በማጉላት ልናየው የምንችልበት አጋጣሚ ይኖራል ከዛ ባለፈ ሴልን ልናይ እንችላለን ቲሹን ልናይ እንችላለን ይህንን አንድ ሌንስ በምንጠቀምበት ጊዜ የማጉላት አቅሙ የማጉላት አቅሙን ስንጠቀም አስር እጥፍ የአንድን አካል በአይናችን ከምናየው በአስር እጥፍ የበለጠ ሊያጎላልን ይችላል አንዳንድ የእጅ ሌንሶች እንዲሁም አይናችን ከሚያየው በሀያ ጥፍ ሊያጎሉልን ይችላሉ ማለት ነው ስለዚህ አንድ ሌንስ በምንጠቀምበት ጊዜ ሊያጎላልን የሚችለው ከ እስከ 20 እጥፍ የሚሆን የኦብጀክቱን የሴሉን የቲሹን ወይንም የዛን አካል ወይንም ኦርጋኒዝም አስር እጥፍ እስከ 20 እጥፍ የሚሆነውን መጠን በማጉላት ያሳየናል ማለት ነው ነገር ግን ከዚህ ከአንድ ሌንሱ ወጣ ስንል ኦሪጂናል ሲምፕል ማይክሮስኮፕ ብለን በምስሉ ላይ የተመለከታችሁት ያላችሁትን ስንመለከት ሲምፕል ያስባለው ነገር የሚጠቀመው የሌንስ ሲስተም አንድ ሌንስ ወይንም ሲንግል ሌንስ መጠቀሙ ይሆናል ሲምፕል ማይክሮስኮፕ ሜድ የተሰራው ከአንድ ሌንስ ብቻ ሆኖ እናገኘዋለን ሲንግል ሌንስ ን ስለዚህ ይሄ ሲምፕል ማይክሮስኮፕ ብለን የምንጠራው የምናይበት ወይም ኦኪላር ሌንስ ወይንም ይፒስ ብለን የምንጠራው ላይ የምትገኝ አንድ ሌንስን ብቻ ስለሚጠቀም ከሲንግል ሌንስ የተሰራ ነው ማለት እንችላለን ከሲንግል ሌንስ መሰራቱ ደግሞ ማይክሮስኮፑን ሲምፕል ማይክሮስኮፕ ብለን እንድንጠራው ያደርገናል ማለት ነው በዚህ ሲምፕል ማይክሮስኮፕ ኦርጋኒዝሞችን ሴልን ወይም ቲሹን ለማየት በምንሞክርበት ጊዜ እነዚህን ሴሎች ወይም ቲሽዎች ማቅለም ወይም ስቴን ማድረግ ያስፈልጋል ማለት ነው ወይን ዩዚንግ ሲምፕል ማይክሮስኮፕ To see a cell or tissue or organism, they must be stained. Nazin. በሲምፕል ማይክሮስኮፕ እንድናያቸው የሚፈለጉ ሴሎችን ወይንም ቲሽዎችን ወይንም ኦርጋኒዝሞችን ለማየት ስንፈልግ ሁሌ ምን ማድረግ አለብን መቅለም ወይንም ስቴይን መደረግ ይኖርባቸዋል ማለት ነው በምናቀልምበት ጊዜ ወይንም እነዚህ ኦርጋኒዝሞች ስቴንድ በሚሆኑበት ጊዜ ህይወታቸው በዛው ሊቀጥል አይችልም ለምን ያቀለምናቸው ሴሎች ወይም ሴሎቹን ለማቅለም በምንጠቀምባቸው ኬሚካሎችም ጭምር እነዚያ ሴሎች ወይንም ቲሽዎች ይሞታሉ ማለት ነው ስለዚህ በእነዚህ ሲምፕል ማይክሮስኮፖች የምናያቸው አካላት አንድ በቀጥታ አጉልተን እንድናያቸው የሚፈለጉ ሲምፕል ኦርጋኒዝሞች ሙሉ ህይወት ያላቸው ኦርጋኒዝሞችን ልናይ እንችላለን ከዚያ ባለፈ ግን አቅልመን በምንመለከትበት ጊዜ የሞቱ ሴሎችን ወይንም የሞቱት ቲሹዎችን ብቻ እንመለከታለን ማለት ነው ስለዚህ ስቴንድ ሲሆኑ የምናያቸው ሴሎች ስቴንድ ሴልስ ኦር ደ ይህሞቱ ወይንም ህይወት የሌላቸው ሁነው እናገኛቸዋለን ማለት ነው ይህንን ካል ሌላኛው የማይክሮስኮፕ አይነት ወይም በእንዲሁ በተመሳሳይ እያቀለም ወይም ስተና ሴሎችን ትሾችን ወይም ኦርጋኒዝሞችን ልንመለከትበት የምንችለው የማይክሮስኮፕ አይነት ኮምፓውንድ ማይክሮስኮፕ ብለን እንጠረዋለን ሌላኛው የማይክሮስኮፕ አይነት ከላይ ከተመለከት ነው ሲምፕል ብለን ከጠራ ነው ማይክሮስኮፕ የተለየው ኮምፓውንድ ማይክሮስኮፕ ነው ኮምፓውንድ ማይክሮስኮፕ ብለን እንጠረዋለን ይሄ ኮምፓውንድ ማይክሮስኮፕ ከሁለት ነገሮች የተሰራ ሆኖ እናገኘዋለን ሁለት ቱ ኮንቬክስ ሌንስ በሲምፕል ማይክሮስኮፕ እንደተመለከት ነው ሲምፕል ማይክሮስኮፕ ከአንድ ኮንቬክስ ሌንስ የተሰራ ወይንም ከአንድ እብጥ መስታወት የተሰራ ሆኖ የምናገኘው ሲሆን በኮምፓውንድ ማይክሮስኮፕ ጊዜ ግን ሁለት የተለያዩ ኮንቬክስ ሌንሶች ወይም እብጥ መስታወቶችን ይጠቀማል የመጀመሪያው አንዱ እብጥ መስታወት ይፒስ ኦር ኦኪላር ሌንስ ብለን የምንጠራው ነው ይፒስ ወይንም ኦኪላር ሌንስ ብለን የምንጠራው ሲሆን ሁለተኛው ኮንቬክስ ሌንስ ደግሞ የምናገኘው በኦብጀክቲቭ ሌንሶቹ ነው ኦብጀክቲቭ ሌንስ ከላይ የምንመለከተው ምስሉ ላይ ይሄኛው አይፒስ ብለን የምንጠራው ሲሆን ለመመልከቻ የምንጠቀምባቸው ኮንቬክስ ሌንሶች ናቸው ከታች የምንመለከተው መለከተው ያሉት ግን እነዚህን ኦብጀክቲቭ ሌንስ ብለን እንጠራቸዋለን ብዙ ጊዜ ይህ ocular ሌንስ ወይንም eyepiece ብለን የጠራ ነው አስር ጊዜ የማጉላት አቅም ሲኖረው የኦብጀክቲቭ ሌንሶችን ስንመለት ግን ስንመለከት ግን ምናልባትም አራት ጊዜ የሚያጎላ ሊኖረው ይችላል ሶስት ወይንም አራት ሌንሶችን በኦብጀክቲቭ ሌንስ ውስጥ ልናገኝ እንችላለን እነዚህ ሌንሶች የማጉላት አቅማቸው የተለያየ ሆኖ እንመለከታቸዋለን አንዷ ወይንም ትንሿ አቅም ያላት አራት ጊዜ ልታጎላልን ትችላለች ሌላኛው አስር ጊዜ የሚያጎላ ሊሆን ይችላል ሌላኛው አ ወይንም አ4 ጊዜ ሊያጎላ የሚችል ኦብጀክቲቭ ሌንስ ሲኖር ሌላኛ ኦብጀክቲቭ ሌንስ ውስጥ ኦይል ኢመርሽን ሌንስ የምንለው ደግሞ ምናልባትም መቶ ጊዜ አካባቢ ምስሉን ሊያጎላልን የሚችል የሌንስ ሲስተም አለው ስለዚህ በዚህ መልኩ ስንመለከተው ይፒስ እና ኦብጀክቲቭ ሌንስ ሲስተም ካለው ሁለቱ ሌንስ ሲስተም መኖራቸው ይህንን ማይክሮስኮፕ ኮምፓውንድ ማይክሮስኮፕ ያስብሉታል ማለት ነው ስለዚህ በነዚህ ሁለቱ ማሮሶ ሁለቱ ሌንሶች በአይፒስ ና በኦብጀክቲቭ ሌንስ አማካኝነት ያለው የብርሃን ሪፍራክሽን ወይንም የጨረር ሪፍሌክሽን በሁለቱ ሌንሶች ከተንጸባረቀ በኋላ ምስሉን በማሳደግ ኢንላርጅድ ሆኖ ምስሉን እንድናየው ያደርገናል ማለት ነው ምስሎቹን በምንመለከትበት ጊዜ ብዙ ጊዜ በእነዚህ ማይክሮስኮፖች የምናያቸው ምስሎች ከታች ወደ ላይ የተገለበጡ ሁነው ልናያቸው እንችላለን በተጨማሪም በመጀመሪያው የማይክሮስኮፕ አይነት ወይም በሲምፕል ማይክሮስኮፕ ላይ እንደተመለከት ናቸው እነዚህ ኮምፓውንድ ማይክሮስኮፖችም ምስሎችን ወይም ሴሎችን ቲሽዎችን ወይንም ኦርጋኒዝሞችን በኮምፓውንድ ማይክሮስኮፕ ለማየት በምንሞክርበት ጊዜ ምስሎቹ ወይም አካላቶቹ ማቅለም ይኖርብናል ስቴንድ ከለርድ ጊዜ ምስሎቹም በቀለም የተለያየ ቀለም ባላቸው ማቅለሚያዎች ልናቀልማቸው እንችላለን እነዚህን ማቅለሚያዎች ዳይ ወይም ዳይስ ብለን ልንጠራቸው እንችላለን ስለዚህ ምስሎቹን ኦር አካላቶቹን ከመመልከታችን በፊት በማቅለሚያ ስለምንጠቀምና ስለምናቀልማቸው የምናየው ኢሜጅ ከለርዱኖ እናየዋለን ማለት ነው ስለዚህ የምንመለከተው ምስል ዊልቢ ከለርድ ይሆናል ወይንም ምስሉ ባለቀለም ምስል ሆኖ እንመለከተዋለን ማለት ነው ይህንን ምስል በምንመለከትበት ጊዜ የአይናችን የማየት አቅምም ከብርሃን እነዚህ ሁለቱም ማይክሮስኮፖች ሲምፕል ማይክሮስኮፕ እና ኮምፓውንድ ማይክሮስኮፕ የሚጠቀሙት የብርሃን ምንጭ አንድ የተፈጥሮ ብርሃንን ሊሆን ይችላል ሁለተኛ የኤሌክትሪክ ብርሃንን ከአምፑል የሚመነጭ ብርሃንን ሊጠቀሙ ይችላሉ ስለዚህ እነዚህን አምፑሎች ስንጠቀም ምስሎችን በአይናችን ማየት እንድንችል የብርሃን ዌቭ ሌንግዙ የሚያመነጩት ከ ናኖ ሜትር እስከ 700 ናኖሜትር የሆነ ሲሆን ያ ማለት ከቫዮሌት እስከ ሬድ ባለ ዌቭ ሌንግዝ ውስጥ ምስሎቹን ይሰሩልናል ማለት ነው ስለዚህ ኮምፓውንድ ማይክሮስኮፕ 400 ሜትር እስከ 700 ናኖሜትር ባለው ሌንግዝ ውስጥ የብርሃን ሌንግዝ ውስጥ ምስሎቹን ይፈጥርልናል ያ ማለት ከቫዮሌት ከለር እስከ ሬድ ባለው ውስጥ ስለሚፈጥር ምስሎቹን በአይናችን በቀጥታ መመልከት ያስችለናል ማለት ነው እነዚህ ኮምፓውንድ ማይክሮስኮፕ እና ሲምፕል ማይክሮስኮፕ የሚጠቀሙት የብርሃን ምንጭ ላይት ሶርስ ብለን ልንጠራው እንችላለን ይሄ የብርሃን ምንጫቸው አንደኛ ኦፕን ኦፕል ላይት ነው ሁለተኛ ኤሌክትሪክ በልብ ሊሆን ይችላል ኤሌክትሪክ በልብ ብለን የአምፖል ብርሃንን ሊጠቀሙ ይችላሉ በዚህ ኮምፓውንድ ማይክሮስኮፕ ምናልባት ከሲምፕል ማይክሮስኮፕ ወይንም ከሃንድ ሌንስ አይነቶቹ የሚለየው ውጫዊ አካላትን ብቻ መመልከት ሳይሆን በኮምፓውንድ ማይክሮስኮፕ ውስጣዊ ስትራክቸርንም የአንድን አካል ውስጣዊ ነገሮችንም መመልከት ያስችላል ኢንተርናል ት ይኦብጀክት ሴል ሊሆን ይችላል ሹ ሊሆን ይችላል ኦርጋኒዝም ሊሆን ይችላል በዚህን ጊዜ የምንጠቀማቸው በተለይ አቅልመን በምንጠቀምበት ጊዜ አካላቶቹ ወይም ሴሉ ወይም ሹ ይሞታል ይሄ የሞተ ሴል ስንመለከት ደግሞ ዋንስ ከቀለመ በኋላ የሞተ ሁኖ እናየዋለን ነገር ግን በእነዚህ የኮምፓውንድ ማይክሮስኮፖች ስንመለከት ከውጫዊ አካላቶቹ በተጨማሪ የተወሰኑ ውስጣዊ ስትራክቸሮቹንም መመልከት እንችላለን ማለት ነው ኮምፓውንድ ማይክሮስኮፕ በተወሰነ መጠን ማጉላት የሚችል አቅም አለው ሊያጎላለን የሚችለው እስከ ሺህ ጊዜ ባይናችን ልናየው የምንችለውን አካል ሺህ ጥፍ ያክል ማግኒፋይ ሊያደርግልን የሚችል ሲሆን ባለፈው ክፍለ ጊዜ እንደነገርኳቸው ማይክሮስኮፖች ሁለት ጥቅሞች አሏቸው አንዱ ማግኒፊኬሽን ወይንም ትልቅ አድርገው የማሳየት አቅማቸው ሲሆን ሁለተኛው አቅማቸው ደግሞ ሪዞሉሽን ነው ሪዞሉሽን የምንለው ሁለት የተጠጋጉ ምስሎችን በምን ያክል መጠን አራርቆ አጉልቶ ያሳየናል የሚለው ነው ስለዚህ ኮምፓውንድ ማይክሮስኮፕ ላይ ስንመጣ የማጉላት አቅሙን ስንመለከት ሁለት ጥፍ በአይናችን ከምንመለከተው ማጉላት የሚችል ሲሆን ሪዞሉሽን ደግሞ ሪዞልቭ የማድረግ ወይንም ሁለት የተጠጋጉ ነገሮችን አራርቆ ወይም ነጥሎ የማሳየት አቅሙ ሁለት ናኖሜትር አካባቢ ይደርሳል ይህ ማለት አንድ ናኖሜትር ማለት ቴን ማይነስ ናይን ሜትር አካባቢ ይሆናል ማለት ነው ስለዚህ ሁለት መቶ ናኖሜትር ያክል በአይናችን ልናየው ከምንችለው በታች ያነሱ አካላትን በደንብ በትኖ ለይቶ ሊያሳየን ይችላል ማለት ነው ይህንም በማድረግ ይሄ ኮምፓውንድ ማይክሮስኮፕ ከሲምፕል ማይክሮስኮፕ በተለየ ሁኔታ የተሻለ ኢሜጆችን ሊያሳየን ይችላል ነገር ግን በእነዚህ ሁለት ማይክሮስኮፕ አይነቶች ምስሎችን ወይንም አካላቶችን ለመመልከት በምንሞክርበት ጊዜ የተሻሉ ምስሎችን ለመመልከት ማቅለም ወይንም ስቴይን ማድረግ አስፈላጊ ሆኖ እንመለከተዋለን በምናቀልምበት ጊዜ የተለያዩ ኬሚካሎችን ልንጠቀም እንችላለን ሄማቶዛይሊን ልንጠቀም እንችላለን ሚታይሊን ብሉ ልንጠቀም እንችላለን ካርሚን ልንጠቀም እንችላለን አዮዲን ልንጠቀም እንችላለን ስለዚህ ለእጽዋትና ለእንስሳት ሴሎችም የተለያዩ የማቅለሚያ መንገዶችን ልናይ እንችላለን ማለት ነው እነዚህ ማቅለሚያዎች ስቴን ስንመለከት አንደኛ ሄማቶዛግሊን ዛይሊን የምንለዋለን። ይሄ ብዙ ጊዜ የምንጠቀመው ለእንስሳትና ለእጽዋት ሴሎች ነው ልንጠቀመው እንችላለን በእነዚህ ጊዜ ኒውክላዮቹ ቀለማቸው ተቀይሮ እናያለን ብሉ ሊሆኑ ይችላሉ ፐርፕል እና ብሮን ከለር ሊያሳዩን ይችላሉ ሌላኛ በእነዚህ ማይክሮስኮፖች ወቅት የምንጠቀመው የማቅለሚያ ኬሚካል ሚታይሊን ብሉ የምንለው ሲሆን ሚታይሊን ብሉ የምንጠቀመው ብዙ ጊዜ ለእንስሳት ሴሎች ነው አኒማል ሴል በምንጠቀምበት ጊዜ ወይንም አኒማል ሴሎችን ለማየት በምናስብበት ጊዜ ልንጠቀመው እንችላለን የእንስሳት ሴሎች በዚህን ወቅት ኒውክላያቸው ብሉ ይሆናል ኒውክላይ ብሉ ከለር ያሳየናል ማለት ነው ሶስተኛው አሴቶ ካርሚን የምንለው ነው አሴቶ የምንለው ኬሚካል ሲሆን ይህንን ኬሚካል ለእንስሳትና ንድ ለፕላንት ሴል እንጠቀመዋለን ይህም በምንጠቀምበት ጊዜ ክሮሞዞሞቹ በዲቫይድ በሚያደርጉበት ወቅት ወይም በሚከፋፈሉበት ወቅት ያሉ ክሮሞዞሞችን ለማቅለም እንጠቀምበታለን ክሮሞዞም ዲቫይድ በሚያደርግበት ሰዓት ላይ እነዚህን የማቅለሚያ ሴቶካርሚን በመጠቀም ከለር ዳርገን መመልከት የምንችል ሲሆን አዮዲን ምናልባት መጨረሻ ላይ የምናየው አዮዲን የምንለው ኬሚካል ሲሆን ይህን ኬሚካል የምንጠቀመው ብዙ ጊዜ ለፕላንት ሴል ነው ፕላንት ሴሎች ላይ እንጠቀመዋለን ፕላንት ሴል ላይ ስንጠቀም ስታርች ያላቸው ነገሮች ቀልመው እናያቸዋለን ማለት ነው ስታርች ያላቸው ኦርጋኒሎች ቀልመው በአዲስ በተለየ ከለር ልንመለከታቸው እንችላለን ማለት ነው ስለዚህ ማይክሮስኮፖችን ስንመለከት ጠቅለል ስናደርጋቸው ባላቸው አይነትና ጠቀሜታ በሶስት ልናያቸው እንችላለን ሲምፕል ማይክሮስኮፕ ኮምፓውንድ ማይክሮስኮፕ ና ኤሌክትሮን ማይክሮስኮፕ ብለን የምንለያቸው ሲሆን ሲምፕል እና ኮምፓውንድ ማይክሮስኮፕ የሚጠቀሙት የላይት ሶርስ ኦፕን ላይት እና ኤሌክትሪክ በልብ ሊጠቀሙ ይችላሉ ምስሎችን ለመመልከት በተለየ መንገድ ኬሚካሎችን ተጠቅመን ወይንም ዳዮችን ተጠቅመን ስቴይን ማድረግ ማቅለም ያስፈልጋል በምናቀልምበት ጊዜ በተለያዩ ኬሚካሎች የእንስሳትና የእጽዋት ሴሎችን በተለያዩ ኬሚካሎች ልናቀልም እንችላለን የሚያሳዩንም ቀለም የተለዩ ነው እናገኛቸዋለን ማለት ነው ለዚህ ተማሪዎች ዛሬ በሲምፕል ማይክሮስኮፕ እና በኮምፓውንድ ማይክሮስኮፕ ላይ ያዘጋጀው ትምህርት ይህን ይመስል ነበር ይህንን ትምህርት በኤኬትዩብ በመከታተል ለሌሎች ጓደኞቻችሁ ደርስ ላይክ ሼር እያደረጋችሁ እንድትጋብዟቸው እጠይቃለሁ በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ ሰላም ቆዩ